አይ ሰላም ብያለሁ እንዴት ናችሁ ዛሬ ስለ ዳውን ሲንድሮም እናያለን መጀመሪያ ስያሚ እንዴት ነው ያገኘው የሚለውን ካየን ይህን በሽታ ለመጀመሪያ ጊዜ ካራክተራይዝ ባደረገው የሀኪም ስም ነው ጆን ላንግደን ዳውን ይባላል እዚጋ እንደም ሰርኔም ዳውን ዳውን ሲንድሮም ሲንድሮም ምልክቶች ናቸው ያው ብዙ ምልክቶች አሉ እነዛን ዲፋይን የተገለጠበት ነው ብዙ ጊዜ ምንድ ነው እነዚህ የዚህ ችግር ተጠቂ የሆኑ ልጆች ላይ የሚታይ በተለይ ውጫ የሆነ ገጥታ የሚታያለ ላይ አይን ላይ አፍንጫ ጆሮ እጅ ፊዚካል አጠቃላይ የሚታዩ ምልክቶች አሉ ሌላው ምንድነው በጀኔቲክ ነው ትክክለኛው ዲፋይን በትክክል የሚታወቀው ገና ልጅነታቸው ላይ ያለ ያልኳቸው ፊዚካል ግዛሚሽ እንዳለ ሆኖ ይሄኛው በጀኔቲክ ደግሞ ዲፋይን ይሆናል ከኦቲዝም እንደሞ የሚለየው ይሄ ነው መቶ በመቶ የዴኔ በዴኔ ምክንያት የሚመጣ በሽታ ነው ይሄኛው ከኦቲዝም የሚለየው ማለት ነው እንዴት የሚለውን ነገር ባለፈው እንዳየነው ዴኔ ወደ ሶስት ቢሊዮን የሚሆን ኮዲንግ ሲኬንሶች ያሉት ብለናል እና በክሮሞዞም ነው ፓክድ በሆነ ክሮሞዞም ውስጥ ነው ያለው ያ እያንዳንዱ ሴል ውስጥ እነዚህ ክሮሞዞሞች አሉ ክሮሞዞ ጥንድ ጥንድ ናቸው እንደምታዩት ሁለት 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 ሁነው አጠቃላይ ሀያ ሶስት ክሮሞዞም አለ ሀያ ሶስት ክሮሞዞም በጥንድ ካየ ነው በተናጠል ከሆነ ደግሞ አርባ ስድስት ይሆናል ማለት ነው ምንድን ነው የሚሆነ አሁን ታይፖቹ ሶስት ታይፖች አሉ የመጀመሪያው ትሪሰሚ ሀያ አንድ ይባላል ዘጠና አምስት በመቶ የሚሆነው የሚፈጠረው በዚህ ምክንያት ነው ምንድን ነው 21 አንደኛው ክሮሞዞም ላይ የተባለው ለዛ ነው 21 ክሮሞዞም ላይ ሁለት መሆን ሲገባው ሶስተኛ ይኖራል ማለት ነው ተጨማሪ ክሮሞዞም ይኖራል በዚህ ምክንያት ነው የአካል ላይ የአእምሮ ላይ የሚታየው ችግር ምክንያት የሚሆነው ማለት ነው ሁለተኛው ሞዛይክ ይባላል ሞዛይክም 21 አንደኛው ላይ ሶስት ክሮሞዞም ይኖረዋል ግን ሁሉም ሴሎች ላይ ላናየ እንችላለን የሚተወሰኑ ሴሎች ላይ ልናየው እንችላለን ነው ትራንስሎኬሽን ዳውን ሲንድሮም ይባላል ደግሞ እዚችኛው ሀያ አንደኛው ሁለት ሊኖረው ይችላል ሁለት ነው የሚሆነው ግን ሶስተኛው ሌላ ክሮሞዞም ላይ ነው ሄዳ የምትገባው ትራንስሎኬሽን የሚባለው ለዛ ሌላ ቦታ ሲገባ ነው ትራንስሎኬት ያደረገ የምንለው በብዛት አስራ አራተኛው ክሮሞዞም ላይ ነው የሚታየው ላይ መጥቶ ሊገባ ይችላል ግን ዝሮ ዝሮ ምንድን ነው እዚ ላይ እንድትይዙ የምፈልገው የመጀመሪያው አርባ ስድስት ክሮሞዞም መሆን ሲገባው አርባ ሰባት ይሆናል ነው በማንኛውም ኬዝ በሶስቱም እዚ ላይ ግን ትልቁ ደግሞ ዘጠና አምስት በመቶ የሚሆነው ይሄ ነው ትሪሰም ሀ አንድ የሚባለው እሱም ብትይዙት የተመረጠ ይሆናል ሌላ እዚ ላይ እንድታውቁ የምፈልገው ነገር ምንድን ነው ይሄ እዚጋ መግባቱ ወይም ቁጥሩ ከ46 ወደ 47 ከፍ ማለቱ ለምናየው የአካልና የአእምሮ ላያ የእድግት ውስነት ምክንያት ነው ነው ከኦቲዝም የሚለየው በዚህ ነው ዲፋይንድ የሆነ ነው ይታወቃል ኦኬ ይህን በማስከተል ምንድን ነው ተጋላጭነት የሚፈጥሩት ምንድን ናቸው ልጆች ላይ ይሄ ነገር እንዴት ሊፈጠር ይችላል ምክንያቶቹ ምን ሊሆኑ ይችላሉ ተብሎ ከሚገምቱት እንግዲህ ሁለት ነገሮች ካይ የመጀመሪያው እድሜ ነው እድሜ በጣም እድሜያቸው የገፋ ወላጆች እንደዚህ አይነት ልጅ የመውለድ እድላቸው ሊጨምር ይችላል ተብሎ ይታሰባል ምክንያቱም ያ የሚፈጠረው ቅድም ያየ ነው 46 መሆን ሲገባው ሰባት የሚሆነው ሴል ዲቫይድ ያደርጋል በጥንስ ጊዜ ማለት ነው ዲቫይድ ሲያደርግ ራሱን ሲያበዛ ማለት ነው ስህተት ይፈጸማል እነዚ ክሮሞዝሞች ጥንድ ጥንድ እየሆኑ ስፕሊት መሆን ሲገባቸው ሶስተኛ ሊሆን ይችላል ማለት ነው እና ያ እንዲሆን የሚያደርገው እድሜ ከመግፋት ጋር የተያዘ ሊሆን ይችላል ተብሎ አንድ ይገመታል ሁለተኛው ደግሞ ምንድን ነው ኢቨን ወጣት ሆነው እድሜያቸው ብዙም ሳይገፋ እንደዚ አይነት ልጅ ሊኖራቸው የሚችሉ ወላጆችም ደግሞ አሉ ለነዛ የሚሰጠው ደግሞ ግምት ምንድን ነው ወይም ምክንያቱ ምንድን ነው የሚሆነው ብዙ ልጅ ከመውለድ አንጻር አሁንም ያው ብዙ ልጅ በተወለደ ቁጥር እንደዛ አይነት ችግር የመፈጠር እድሉ ከፍ ይላል ነው ሁለተኛው ጀነቲክ ትራንስሎኬሽን ቅድም ያልኳቸው ሶስተኛው ጋር ያየናት ሁለቱ ጀነቲክ ትራንስሎኬሽን እና ሞዛይክ የሚባሉት ሁለቱ አምስት ፐርሰንት ነው አንድ ላይ የሚዙት የመጀመሪያው ግን ትሪሶሚ ነው ብለናል ትሪሶሚ 21 95 ነው ነው የሚሆነው ስለዚህ በጀነቲክ ትራንስሎኬሽን እዛ ላይ ሂዶ ትራንስሎኬት ያደረገበት ወላጅ እንደዛ ወላጅ ያለ ሰው ያንን ወደ ልጅ የማሳለፍ እድል ሊኖሩ ይችላል ነው ወይል ይሄን ካል ምንድን ነው ተጨማሪ ጤና ያክላላቸው አሁን ይሄ ሌላው ከበድ የሚያደርገው ምንድን ነው ብዙ ጊዜ የልብ ህመም የልብ ችግር አለ እንድትወለዱ ይ ወደ ሰርጀሪ የሚገቡበት ወደ ልብ ቀዶ ጥገና የሚያስፈልጋቸው ልጆች የሚኖሩ ይችላሉ እና ብዙ ጊዜ የልብ ችግር ይታይባቸዋል የሆድ የጀርባ ሌሎችም ህመሞች አሉ ተጨማሪ እነዛ ተጨማሪ ሁኔቶች በሙሉ የተፈጥሩት ቅድም እንዳልነው ከክሮሞዞሞ የተገናኝ ዲቨሎፕመንት ላይ ችግር ያለው ነው ያ መሆኑ የሚያስፈልጋቸውንም እገዛ የሚያስፈልጋቸውን አይነት ልዩ ድጋፍ አይነቱን ያበዘዋል እና ከነዛ ውስጥ የሚደረጉ ልዩ ድጋፎች ምንድናቸው ይቃል ዘርፈ ብዙ ናቸው ይለያያሉ ከልጅ ልጅ እንደ ልጆቹ እንደሚያስፈልጋቸው ማለት ነው የመጀመሪያ ፊዚካል ቴራፒ ያስፈልጋቸዋል ምክንያቱም ጠንካራ አይደለም ሰውነታቸው የሚሆነው በጊዜ ላይ ይቀመጡ ይችላሉ ያንቀሳቀሱ ይችላሉ ያንን እገዛ ያስፈልጋቸዋል ማለት ነው ሌላው ስፒች ቴራፒ የንግግር ክህሎት ዘጊቶ ሊመጣ ስለሚችል እሱም ያስፈልጋቸዋል የንግግር ክህሎት እገዛ ያስፈልጋቸዋል ሶስተኛው ኦኩፔሽናል ቴራፒ የሚባለው ይሄ የዘወትር ተግባራትን የመከወን ክህሎት ለምሳሌ ራሳቸው እንዲመገቡ ራሳቸው ልብሳቸው እንዲለብሱ ጥርሳቸው እንዲፍቁ ይሄን ይሄን የሚማሩበት መንገድ ኦኩፔሽናል ቴራፒ ይባላል ራሱን የቻለ ባለሙያዎች አሉ ያንን መንገዶች አሉ ይታገዛሉ ማለት ነው በራሳቸውን እንዲችሉ ያንን በየቀኑ የሚያደርጉት ነገር ስለሆነ ማለት ምክንያቱም ይሄ ሁል ፍርስትሬት ያደረጋቸዋል ይሄ ማድረግ ካልቻሉ ብዙ ጊዜ ሰው ላይ እገዛ የሚፈልጉ ሆነ ለእነሱም የራሱ የሆኑ ችግር አለው ከዛ ጋር ተያይዞ የሚመጣው ይሄ ነው አሁን አራተኛ ላይ የምናየው ኢሞሽናል ቢሄራል ቢሄቪራል ቴራፒ የሚባለ የስሜትና ባህር የመግራት ክብሎት ይሄም በሳይኮሎጂስት የሚሰጥ ነው አብዛኛው ይሄ የሚመጣ ምንድን ነው ከላያየናቸው ችግሮች ተያይዞ ስለሚመጡ ማለት ነው በአካል እንደ ማድረግ የሚችሉትን ነገር አለማድረግ ውስንነት መኖሪያ አካላዊ እንቅስቃሴ ውስንነት ካላቸው ንግግር ክብሎታቸው ሀሳባቸውን በበቂ ሁኔታ መግለጽ የማይችሉ ከሆነ ሰዎች የማይረዷቸው ከሆነ የዘውትር ተግባራቸውን ራሳቸው የማይፈጽሙ ይሄ ሁሉ ስሜታቸው ላይ ባህሪያቸው ላይ የሚያመጣው ተጽዕኖ ስላለ የሳይኮሎጂ ህክምና እርዳታ ያስፈልጋቸው ይችላል ማለት ነው እና ይህን ይመስላል በጭሮ ከዳውን ሲድሮም ጋር የተገናኘ በሌላ ቶፒክ ደግሞ እመለሳለሁኝ እስከዛ ብቻው ላይክ ሸር ን ሰብስክራይብ እንድታደርገው እንጠይቃለን ቴንክ ዩ